ቅድሚያ ግን ማወቅ ያለባችሁ ሪዩዝድ ኮንቴንት ምንድነው? የተለያዩ የኛ ያልሆኑ ቪዲዮዎች ማለት ነው ባጭሩ የኛ ያልሆኑ ቪዲዮዎች። በነዛ ቪዲዮዎች ግን YouTube ኮፒራይት ክሌም ወይም ኮፒራይት ስትራይክ አላከብልም። እኛ ላይ የመጣብን ኮፒራይት የለም። እኛ ግን ኮፒራይት የለብንም ብለን ነው የምናስበው። ሞኔታይዜሽን አፕላይ ስናደርግ ግን YouTube ሪዩዝድ ኮንቴንት ይለናል። ይሄ ወራህመቱላሂ ወበረካቱሁ። ውድና የተከበራችሁ የያሲን ቴክ ዩቲዩብ ቻናል ቤተሰቦች እንኳን በሰላም መጣችሁ ወደ ያሲን ቴክ። ዛሬ ገና የመጣችሁ ካላችሁ እንኳን በሰላም መጣችሁ። እናንተም ሰብስክራይብ በማድረግ አዳዲስና ወቅታዊ ስለ ዩቲዩብ ቻናል ማሳደጊያ መንገዶችና ዩቲዩብ ቻናላችን ላይ ሊያጋጥሙ ስለሚችሉ ችግሮች የምታገኙበት የዩቲዩብ ቻናል ነው። ይህ ቻናል ሰብስክራይብ በማድረግ የዚህ ቻናል ቤተሰብ እንድትሆኑ እያልኩኝ፣ ውድና የተከበራችሁ የቻናል ቤተሰቦች የተወሰኑ ቀናቶች ጠፍቻለሁኝ። አሁንም ቢሆን የተመለስኩት በጣም በርካታና ተመሳሳይ የሆኑ ጥያቄዎች በቴሌግራም ቻናሌ ላይ እንዲሁም በቴሌግራም አካውንት ላይ እየመጡልኝ ስለሆነ ለእነዚህ ጥያቄዎች ጠቅላላ አድርጌ ምላሽ ለመስጠት ነው። ምንድነው ይህ ችግር? ዩቲዩብ ሞኔታይዜሽን አልቀበል አለን፣ ምንድነው ችግሩ የሚል ነው አብዛኞቹ ጥያቄ። ይህ ችግር እንደምታወቀው በጣም አስቀያሚ ችግር ነው። ዩቲዩብ ቻናላችን ላይ ሊያጋጥሙ ከሚችሉ ችግሮች ይህ በጣም አስቀያሚው ችግር ነው። የዩቲዩብ ሞኔታይዜሽን ጥያቄ አልቀበል እያለ ያስቸግራል በተደጋጋሚ ማለት ነው። ይህ ነገር ምንድነው? እንዴት ሊፈታ እንደሚችል ከዚህ ቀደም የተለያዩ ቪዲዮዎችን መስራት ይታወቃል። ሆኖም ግን አሁንም ቢሆን በተደጋጋሚ ይህ ጥያቄ እየቀረበልኝ ይገኛል። ለዚህ ሁሉ አጠር ያለና በጣም ሊጠቅማችሁ የሚችል መረጃ ነው ያመጣሁላችሁ። እስከ መጨረሻ አብራችሁን ቆዩ። አብዛኞቻችሁ ቪዲዮ እስከ መጨረሻ አይታችሁ ሳትጨርሱ ጥያቄዎችን ታቀርባላችሁ። ግን ይህን ቪዲዮ እስከ መጨረሻ ከተከታተላችሁ እና በደንብ ካያችሁ ከዚህ በኋላ ሪዩዝድ ኮንቴንት የተባላችሁ ካላችሁ እንዲሁም አዳዲስ ዩቲዩብ ቻናል ከዩቲዩብ አፕላይ ለማድረግ ያሰባችሁ ካላችሁ አስቀድማችሁ እነዚህን ነገሮች ሳታደርጉ አፕላይ እንዳታደርጉ እላችኋለሁ። ይህን ቪዲዮ እስከ መጨረሻ ተከታተሉት። በመጀመሪያ ምንድነው ማወቅ ያለባችሁ? ሪዩዝድ ኮንቴንት ወይም ዩቲዩብ ቻናላችሁን ለሞኔታይዜሽን አፕላይ አድርጋችሁ ሪዩዝድ ኮንቴንት እንዲሁም የመሳሰሉ ነገሮችን ሚስሊዲንግ ኮንቴንት የመሳሰሉ ነገሮችን ብሎ ሊመልስባችሁ ይችላል ዩቲዩብ ማለት ነው። ለሞኔታይዜሽን ጥያቄ ስታቀርቡ በመጀመሪያ ማወቅ ያለባችሁ ምንድነው ሪዩዝድ ኮንቴንት ማለት? ኮፒራይት ቪዲዮ ወይም የሰው ቪዲዮ ብቻ አይደለም ሪዩዝድ ኮንቴንት። በቀላሉ የሚስተካከል ሪዩዝድ ኮንቴንት አለ፣ የማይስተካከል ሪዩዝድ ኮንቴንት አለ ማለት ነው። የሚስተካከለው ሪዩዝድ ኮንቴንት ምንድነው? የማይስተካከለው ሪዩዝድ ኮንቴንት ምንድነው? የሚስተካከለው ሪዩዝድ ኮንቴንት፣ በቅድሚያ ግን ማወቅ ያለባችሁ ሪዩዝድ ኮንቴንት ምንድነው? የተለያዩ የኛ ያልሆኑ ቪዲዮዎች ማለት ነው ባጭሩ የኛ ያልሆኑ ቪዲዮዎች። በነዛ ቪዲዮዎች ግን ዩቲዩብ ኮፒራይት ክሌም ወይም ኮፒራይት ስትራይክ አላከብንም። እኛ ላይ የመጣብን ኮፒራይት የለም። እኛ ግን ኮፒራይት የለብንም ብለን ነው የምናስበው። ሞኔታይዜሽን አፕላይ ስናደርግ ግን ዩቲዩብ ሪዩዝድ ኮንቴንት ይለናል። ሪዩዝድ ኮንቴንት ምንድን ነው? ከተለያዩ ሶሻል ሚዲያ ላይ የሚወሰዱ ቪዲዮዎች እኛ በዛ ቪዲዮ ላይ በድምፅም ሆነ በምስል ገብተን የተወሰነ ማብራሪያ ያልሰጠንባቸው ቪዲዮዎች። ይህ ቪዲዮ ደግሞ አብዛኛው የዩቲዩብ ቪዲዮቻችን እንደዚህ አይነት ቪዲዮዎች ከሆኑ እነዚህ ቪዲዮዎች ሪዩዝድ ኮንቴንት ናቸው። ከዚህ ቀደም በብዛት ተናግሬ ያለሁኝ የትኛውንም ቪዲዮ ስንሰራ በመጀመሪያ እኛ ቪዲዮ ላይ ገብተን አጠር ያለ መግለጫ ወይም ማብራሪያ መስጠት ይኖርብናል፣ ወይ በድምፅ ወይ በምስል። ዩቲዩብ የሚፈልገው የዩቲዩቡ የቻናሉ ባለቤት ማን እንደሆነ ማወቅ ይፈልጋል። ስለዚህ የዩቲዩብ ቻናሉ ባለቤት ማን እንደሆነ ዩቲዩብ ማወቅ ስለሚፈልግ እኛ በዛ ቪዲዮ ላይ ገብተን ማብራሪያ መስጠት ዩቲዩብ እንዲያቀን ለዩቲዩብ ራሳችንን ማሳወቅ ይኖርብናል ማለት ነው። ዋናው ነገር ማወቅ ያለባችሁ በጣም አስቸጋሪ የሆኑ ሪዩዝድ ኮንቴንቶች አሉ። እነዚህ ምንድናቸው? ዩቲዩብ ለሞኔታይዜሽን ቻናላችን ስገመግም ከዚህ ቀደም እንደነገርኳችሁ ሞስት ፖፑላር ቪዲዮዎችን ብቻ ነው የምገመግመው። ሁሉንም የዩቲዩብ ቪዲዮቻችንን አይገመግምም። ሞስት ፖፑላር ቪዲዮዎች ማለት ደግሞ ብዙ ሰዓት ወይም ብዙ ዎች ሀወር ያገኘንበት ቪዲዮ አለ፣ እንዲሁም ብዙ ቪው ያገኘንበት ቪዲዮ አለ። እነዚህን ቪዲዮዎች ነው ዩቲዩብ የምገመግመው። ሁሉንም የዩቲዩብ ቪዲዮ
አይገመግምም። ስለዚህ ምንድነው የሚፈጠረው? እኛ እዚህ ጋር ብዙ ቪው እና ብዙ ዎች ሃውር ያገኘንባቸው ቪዲዮዎች የሰው ቪዲዮ ወይም ከተለያዩ ሶሻል ሚዲያ ላይ የተወሰዱ ቪዲዮዎች ከሆኑ እነዚህ ቪዲዮዎች ባጭሩ ሪዩዝድ ኮንቴንት ይሆኑብናል። በዚህ ጊዜ ምንድነው እኛ ብዙ ሰዓት ያገኘንበት ቪዲዮ የምናጠፋው እንዴት የምናደርግ ከሆነ በዛ ቪዲዮ ያገኘነው ሰዓት ስለሚጠፋ ያገኘነው 4000 ሰዓት በቀጥታ ይወርድብናል ወይም ይቀንስብናል ማለት ነው። ስለዚህ ሪዩዝድ ኮንቴንት አስቸጋሪ የሚሆነው እዚህ ጋር ነው። እኛ ብዙ ሰዓት ወይም ብዙ ቪው ያገኘንበት ቪዲዮ በጣም ሪዩዝድ ኮንቴንት ከመጣብን በዛ ቪዲዮ ወይም ያ ቪዲዮ የራሳችን ካልሆነ በቀጥታ ያን ቪዲዮ ማጥፋት ልንቸገር እንችላለን። በዚህን ጊዜ ያን ቪዲዮ ምናጠፋ ከሆነ በዛ ቪዲዮ ያገኘነውን ሰዓትና ሰብስክራይበሮች በሙሉ ስለምናጣ በቀጥታ ሞኔታይዜሽን ይነሳብናል ማለት ነው። ነገር ግን ይህን ነገር በቀላሉ ማለፍ ከቻለን ወይም ሞስት ፖፑላር ቪዲዮ የራሳችን ከሆነ ብዙ ሰዓት ያገኘንበት ቪዲዮ ብዙ ዎች አወር ያገኘንበት ቪዲዮ የራሳችን ከሆነና ሪዩዝ ኮንቴንት ወይም ዩቲዩብ ሞኔታይዜሽን አልቀበል ካለን ማስተካከል በጣም ቀላል ነው። እዚህ ጋር ይህን ነገር ማስተካከል ቀላል ነው። ይህን ነገር ካለፈ ዩቲዩብ ቻናላችን ስገመግብ ይህን ነገር አይቶ ከዚህ ነገር ካለፈ ቀጣይ ወዴት ነው የሚለው የቻናላችን ሙሉ ሆም ፔጅ የቻናላችን ስትራክቸር ወይም ቻናላችን አቋሙን ይመለከታል። የቻናላችን ሁሉንም ቪዲዮዎች ታይትል፣ ቶፒክ እና ዲስክሪፕሽን ታግ፣ እነዚህ ነገሮች ቻናል አርት አባውስር ያሉ ነገሮችን ይመለከታል። ስለዚህ እነዚህ ነገሮች ደግሞ ማስተካከል በጣም ቀላል ስለሆነ ይህኛው ሪዩዝድ ኮንቴንት በጣም ቀላል ነው ማለት ነው። የመጀመሪያውን የራሳችን ቪዲዮ ከሆነ ሞስት ፖፑላር ቪው ያገኘንበት ቪዲዮ የራሳችን ከሆነ በቀጣይነት ወደ ቻናላችን አፕላይ አድርገን ለሞኔታይዜሽን ብቁ መሆን እንችላለን። በጣም ቀላል ነው ማለት ነው ከዚህ ቀጥሎ ያለው ነገር። ምክንያቱም አባውስ ስር ገብተን ስለ ዩቲዩብ ቻናላችን ስለምናስተምራቸው ነገሮች አባውስ ስር ገብተን ዲስክሪፕሽን መጻፍ እንችላለን፣ ይስተካከላል። አባውስ ስር ገብታችሁ ስለ ዩቲዩብ ቻናላችሁ ስለምን እንደሚያስተምር ስሜ ኤኬሌ ኤኬሌ ይባላል፣ የዚህ ዩቲዩብ ቻናል ባለቤት ነኝ። በዚህ ዩቲዩብ ቻናል ማስተምራቸው ነገሮች ይህ ነገር ነው። ከዚህ ዩቲዩብ ቻናል በጣም ጠቃሚ ነገሮችን ታገኛላችሁ የሚል አባውስ ስር ከጻፋችሁ ዩቲዩብ በቀጥታ ያን ነገር ያያል። ከዩቲዩብ ቻናሉ ጀርባ ያለው ዩቲዩብ ቻናሉ ባለቤት ማን እንደሆነ ይረዳል። እንዲሁም የዩቲዩብ ቻናላችሁ የቪዲዮቻችሁ ታምኔሎችን ማስተካከል ትችላላችሁ። ዲስክሪፕሽን መጻፍ ትችላላችሁ። ታጎችን መጻፍ ትችላላችሁ። እነዚህ ነገሮች በቀላሉ የሚስተካከሉ ናቸው ማለት ነው። ግን የመጀመሪያውን በስርዓቱ ማለፍ የምንችል ከሆነ ብቻ ነው። የመጀመሪያው ቪዲዮ የኛ ከሆነ በቀላሉ እነዚህ ነገሮች አስተካክለን ዩቲዩብ ሞኔታይዜሽን አፕላይ ማድረግ እንችላለን ማለት ነው። ውድና የተከበራችሁ ቻናል ቤተሰቦች፣ አብዛኞቻችሁ ዩቲዩብ ሞኔታይዜሽን አልቀበል አለን ትላላችሁ። ግን ዩቲዩብ ቻናላችሁ ለገብቼ ሳይ የተለያዩ የዳዋ እንዲሁም ቁርአን ከተለያዩ ቦታ የተወሰዱ ነገሮች፣ ከቲክቶክ የተወሰዱ ቪዲዮዎች ምንም አይነት ከእናንተ ጋር የማይገናኝ እናንተ የሌላችሁበት ስለዛ ቪዲዮ ምንም ማብራሪያ ያልሰጣችሁበት ምንም አይነት በድምጽ ሆነ በቪዲዮ ዲስክሪፕሽን እንኳን የሌለው ቪዲዮ ስለሆነ እነዚህ ቪዲዮዎች ደግሞ በመቼም ቢሆን በዩቲዩብ ላይ ሞኔታይዝ ስለማይሆኑ እነዚህ ነገሮች እንድታስተካክሉ ላለሁኝ። ዩቲዩብ ቻናላችሁን ለሞኔታይዜሽን አፕላይ ያላደረጋችሁ ካላችሁ አፕላይ ከማድረጋችሁ በፊት እነዚህ ነገሮች አደራ አስተካክሉ። ብዙ ሰዎች ቴሌግራም ላይ እንደዚህ ዩቲዩብ ቻናል ላይ እንደዚህ የሆነ አልቀበል አለን ምን ይሻላል ትላላችሁ። ግን እናንተ እዛ ቪዲዮ ላይ ከሌላችሁ ዩቲዩብ እንዴት ይቀበላችኋል? እናንተ ምንም በዛ ቪዲዮ ለሰው ይጠቅማሉ፣ ያስተምራሉ ያላችሁ ነገር ይዛችሁ ነው መቅረብ ያለባችሁ። በተለይ ደግሞ ከራሳችሁ አንደበት ከራሳችሁ ነው መሆን ያለበት። ከራሳችሁ የምትችሉትን ነገር ብታረጉ የተሻለ ነው እላለሁኝ። ስለዚህ እንዳጋጣሚ ሆኖ እኔ ይህን ነገር ለብዙዎች እያስተካከልኩ ቆይቻለሁ። በዚህ ቀደም አንድ ቪዲዮ ሰርቼ ነበር ለዩቲዩብ ቻናላችሁ ላይ የሚያጋጥሙን ከእናንተ በላይ የሆነ ከኔ ቪዲዮዎች የኔ ቪዲዮዎች አይታችሁ ራሱ እነዛ ቪዲዮዎች ያልገቧችሁ ቪዲዮን አይታችሁ ያልተረዳችሁ አብዛኞቻችሁ እኔ እንዳስተካክላችሁ ጠይቃላችሁ። እኔ ያስተካከልኩላችሁን በጣም በብዙ ሰዎች ሞኔታይዝ እንዲሁም ሪዩዝድ ኮንቴንት ከአድሴንስ ጋር የተያያዙ በጣም በርካታ ዩቲዩብ ቻናሎችን አስተካክያለሁኝ። ሳስተካክል ግን እዚህ ጋር የሰራሁላችሁ ቪዲዮዎች አሉ። እነዚህን ቪዲዮዎች አይታችሁ ደግሞ ይህን ቪዲዮ ሰራላችሁ ጊዜ እንደሚወስድ ታውቃላችሁ። ጊዜ መስዋዕት አድርጌን የሰራሁላችሁ ከዚህ አልፋችሁ በቴሌግራም ላይ ደግሞ መታችሁ አስተካክልኝ ስትሉ ደግሞ ይህን ነገር ለማስተካከል ከዚህ ቀደም በሰራው ቪዲዮ መሰረት እንደሚያስከፍላችሁ ተናግሬ ነበረ። ምክንያቱም እዚህ ጋር ከሰራው ቪዲዮ አልፎ ሌላ
በግል ደግሞ የሚስተካከል ካለ እንደማስተካከላችሁ ነግሬያችሁ ነበር። አንዳንዶቻችሁ ይህ ነገር ጥሩ አይደለም ለምን ክፍያ ይጠይቃል ትላላችሁ፣ ግን ደግሞ በኢትዮ ኔትወርክ እንዴት እንደሚሰራ ሁላችሁም ታውቃላችሁ። እንኳን ለሌላ ለግል ዩቲዩብ ቻናል ለማስተካከል ቀርቶ ቪዲዮ ራሱ ሲሰራ ቪዲዮ ራሱ አፕሎድ ሲደረግ ምን ያክል እንደሚያስቸግር ስንት እንደ ካርድ እንደሚበላ የኢትዮ ኔትወርክ በተለይ ኢትዮጵያ ስላለው እንዴት ይህ ነገር እንዴት እንደሆነ ሁላችሁም ትረዳላችሁ። አብዛኞቻችሁ በደስታ ዩቲዩብ ቻናላችሁ መስተካከላችሁ በደስታ ይከፈላችኋላችሁ። አብዛኞቻችሁ የምትከራከሩም አላችሁ። እኔ ብዙም አላስቸገርኳችሁም። እንዲያውም በጣም የብዙ ተስፋ ቆርጣችሁ ሁላ አንድ ዓመት ሁላ ተስፋ ቆርጣችሁ የጣላችሁትን ዩቲዩብ ቻናል ሁላ አስተካክዬ አሁን ገንዘብ እየሰራችሁ ያላችሁ ዩቲዩብ ቻናሎች አላችሁ። ስለዚህ አሁንም ይህ ነገር በታማኝነትና በቅርነት እናንተን ለመርዳት ነው እንጂ እናንተ የምትከፍሉት ገንዘብ ወይ ጠቃሚ ሆኖ አይደለም። እንደምታውቁት ኢትዮጵያ ኔትወርክ በመቶ ብር ካርድ እንኳን በዋይፋይ ራሱ ቢኖረው የዋይፋይን ፍጥነት ሁላ ታውቃላችሁ። ስለዚህ ይህ ነገር አሁንም አብረን እንቀጥላለን ማለት ነው። የሚያስቸግራችሁ ከአቅም በላይ የሆነ ነገር ካላችሁ በቴሌግራም ቻናል ላይ ትመጣላችሁ። እንደ ሪዩዝድ ኮንቴንት፣ እንደ ዩቲዩብ ቻናል አድሴንስ የተበላሸባችሁ፣ እንዲሁም ከአድሴንስ ጋር የተያያዙ የሚበላሹ በጣም በርካታ ችግሮች አሉ። በተለይ ከአድሴንስ ፒን ጋር በተያያዘ አድሴንስ ፒን ቬሪፋይ ሳታደርጉ አራት ወር አልፏችሁ ከዩቲዩብ ቻናሎቹ ላይ ሞኔታይዜሽን የተነሳባችሁ አድሴንስ ቻናላችሁ ላይ እንዲመለስ የምንደረግበት መንገዶች አሉ። እነዚህ ነገሮች መቼም በቀላል የሚደረጉ አይደሉም። ብዙ ልፋትና ብዙ ጥረት ይጠይቃሉ። አንድ ሁለት ሶስት ሰው እንኳን ቢሆን ለመርዳት አያስቸግርም፣ ግን በጣም በርካታ ሰው ስለሆነ ሁሉንም በቅንነት ለመርዳት እየሞከርን ነው። አሁንም ቢሆን እንደዚህ አይነት ችግሮች ያሉባችሁ የዩቲዩብ ቻናል ያላችሁ ዩቲዩበሮች ካላችሁ ከዚህ በታች ያለውን የቴሌግራም አድራሻ ያለ በዛ ላይ የላካችሁልኝ የተወሰነ የካርድ ለሚሆን ወጪ እየከፈላችሁ ይስተካክልላችኋል ማለት ነው። በተለይ ደግሞ ይህን ነገር ከመክፈላችሁ በፊት እኔ በጣም ብዙ ቪዲዮዎችን ስለሰራው ቪዲዮዎቹን እያያችሁ በቪዲዮዎቹ መሰረት እንድታስተካክሉ እዚህ ጋር እድል ወይ አማራጭ አዘጋጅቼላችኋለሁ። ከዚህ ቪዲዮ አይታችሁ እንኳን ያልገባችሁ ወይም ያልተረዳችሁ ካላችሁ እኔ ጋር ይዛችሁ ትመጣላችሁ ማለት ነው። ለሁላችሁም አስተካክልላችኋለሁ። ውድና የተከበራችሁ ቻናል ቤተሰቦች፣ እንደነገርኳችሁ ይህ ቻናል አድሴንስ አካውንት ከዚህ ቻናል ላይ መዘጋቱም ከዚህ ባለፈው ተናግሬ ነበረ። ስለዚህ አዲስ የዩቲዩብ ቻናል መክፈቴን ማስታወቂያቸው ነበር። ከዚህ በታች ያለውን ዲስክሪፕሽን ላይ ያለው ሊንክ እየገባችሁ አዲሱን የዩቲዩብ ቻናልን ሰብስክራይብ አድርጉኝ። በዛ አሪፍ አሪፍ መረጃዎችን ታገኛላችሁ በዛኛው ማለት ነው። በዚኛው የዩቲዩብ ቻናል ላይ እንደምታውቁት ነው የማገኘው ጥቅም የለም አድሴንስም የለም፣ እናንተን ለመርዳት ያክል ነው። ስለዚህ አብረን እንቀጥላለን ወደፊትም ማለት ነው። ውድና የተከበራችሁ ቻናል ቤተሰቦች፣ መረጃውን ለሌሎችም ሼር በማድረግ አዳርሱ። አብራችሁን ስለቆያችሁን ከልብ አመሰግናለሁ። በቀጣይ በሌላ ቪዲዮ እንገናኛለን። ባይ